የሚታገሉ አመራሮችን መደገፍ ሞራል መስጠት አለብን። ሸኝ የሚፈልገው አላማ ብሔርና ብሔርን ማጋጨት ነው መጀመሪያ ላይ። አዎ አማራ ተጎድተዋል፣ ተፈናቅለዋል፣ ሀብት ንብረታቸው ወድሟል፣ ምንም ጥርጥር የለውም። ወንድም የፈቃዱ እንዳለ ኦሮሞውን በዚያው ልክ ተፈናቅሏል። ግን አሁን ስንነጋገር ምንድን ነው የተባለ? ለምን እነዚህ የተፈናቀሉት የአማራ ክልል ጉዳይ አይደለም የእኔ ዜጎች ናቸው ነው የተባባል ነው ስንነጋገር። ስለዚህ መልሰን ወስደን ቦታቸው እንኳን በሸኔ ከተያዘ ሰላም ቦታ ባለው ላይ አስፍረን መስጠት አለብን። አሁን እኛ በጦርነቱ ምክንያት ደባርቅ ላይ፣ ሰቆጣ ላይ፣ ቆቦ ላይ ተፈናቃዮችን እንደያዝ ነው ማለት ነው። የተወሰኑትን የሆነ ቦታ አስፍረዋል። ሌሎችንም መጠን እንወስዳለን ብለው መረጃ እየሰበሰቡ ናቸው። ይሄ እኔ ትልቅ እርምጃ ይመስለኛል፣ መደገፍ ያለበት እርምጃ ይመስለኛል፣ ኢትዮጵያዊነትን የሚያጸና እርምጃ ይመስለኛል። ይህን መደገፍ ያለብን ይመስለኛል። ከዚህ አንጻር በደንብ ለይተን ኢትዮጵያዊነትን የሚያጸናው የትኛውም አካባቢ ኢትዮጵያዊ የሆነ ሁሉ ቢሄድ ሰርቶ መኖር፣ ነፃ ሁኖ መኖር፣ ሰላም ሁኖ መኖር የሚችልበትን እድል መፍጠር አለብን እና አሁን የተጀመረው የብልጽግና ጉዞ ያን የሚያሳይ ነው። ግን ችግሩን በዚህ አሳሰብ ነው የምንፈታው። የመጀመሪያውን ጉባኤ ያደረገ እንግዲህ ከህብረተሰቡ ጋር እየተወያየ ነው። በቀጣይ አንዳንድ አስተያየቶችን እቅዱ አካል ያደረግና መፈጸም አለበት። ይህን ቃሉን በተግባር ማሳየት አለብን ብለን እናስባለን። ያን ለመጨመር ነው እንግዲህ። በአጠቃላይ በርካታ አስተያየቶች ናቸው የተሰጡት። ሰው የሚያስቆጣ ነገር አለ የሚለውን ምንም በዚህ ላይ እኛ ምንክደው ነገር አይደለም። በርካታ ጉዳዮች አሉ ህዝቡን ያስጨነቁ፣ ህዝቡን ያስመረሩ፣ ያን እኛ መረዳት አለብን። እኔ ከወር ከሁለት ወር በኋላ እንደገና ጠላት ተጠቅቶ በዚህ አካባቢ አስተዳደራዊ ስርዓት፣ የጸጥታ ስርዓት መዘርጋት ተጀምሮ ወደ መደበኛ ስራ ገና ሳንገባ የሚነሳው ነገር በደንብ ማጤን አለብን ብዬ አስባለሁ። ልታግዙን ይገባል፣ ልንደጋገፍ ይገባል። ስህተትም ካለ ይሄ ይታረም እያላችሁ እንደ ወንድም እንደ እህት እንዳንድ ሀገር እንትን መስራት አለብን። ብዙ የሚያስቆጣ ነገር አገሪቱ ውስጥ ተከማችቶ የቆየ ችግር ቢኖርብን እንኳን ለመሻገር ለፈተና የተወሰነ ጊዜ ማፈን አለብን ስሜታችን። ጦርነቱ በአጭር ጊዜ ለመቋጨት እውነት ለመናገር ከፌዴራል መንግስትም ጋር ተነጋግረናል። የፌዴራል መንግስትም ፍላጎት እንዳላችሁት አድርቃይ፣ ጠለምት፣ አበርገሌ፣ ጻግብጂ እና ራያ በሙሉ በጠላት የተወረሩ ናቸው። ይሄ ነገር በፍጥነት እንዲያልቅ እንፈልጋለን። ይሄ ፍላጎት ነው። ግን ይሄን በፍጥነት የሚያጠናቅቅ ነገር መስራት አለብን፣ ብዙ ዘዴዎችን ተጠቅመን ማለት ነው። እንዳላችሁት ሱዳን አለ፣ እንዳላችሁት ጽንፈኛው ቅማንት አለ፣ እንዳላችሁት ጉምዝ አለ፣ ሸኒ አለ። እነዚህ ሁላ የሚያንጠረጥሩት አጠቃላይ ኢትዮጵያን የማፍረስ ተልእኮ ነው ያላቸው። በተለይ ደግሞ አማራን ባገኙበት የሚመቱ ናቸው እና ይሄን አውቀን በደንብ ተቀናጅተን አጀንዳውን መርምረን አቋም ይዘን መሰለፍ አለብን የሚል እምነት አለን። ስለ ፋኖ በተደጋጋሚ ነው የምናገረው። አሁንም ለባህር ዳር ከተማ ነዋሪዎች ግልጽ ማድረግ እፈልጋለሁ። እኔ ወደ ኃላፊነት ከመጣሁ በትንሽ ሳምንታት ውስጥ እየገፋ በመምጣቱ እኔም ተጨማሪ አዋጅ ክተት ሰራዊት የሚል ሰጥቻለሁ። ያለ ሁሉ ዝመት ወደ ወሎ ብያለሁ። መጀመሪያ ህልውናችን ነው መከበር ያለበት የሚል ያለንን ኃይልና አጋጣሚ በሙሉ መጠቀም አለብን ብዬም ስለማምን በዚህ ላይ ሰው ተሰልፏል። እውነት ለመናገር ሙተዋል፣ ቆስለዋል፣ ጊዜያቸውን ጉልበታቸውን ሰጠዋል። ፋኖዎች ከእኛ ሚሊሻ ጋር ከእኛ ልዩ ኃይል ጋር ሆነው ከመከላከያ ጋር ኃይል ሆነው ለእነዚህ ታላቅ ክብር አለ።
እውቅናና እና ሽልማት እያዘጋጀነ ነው። ከዚህ አንጻር ለሀገር መስዋዕትነት የከፈሉ ፋኖዎች ድንቅ ብርቅ ናቸው። ለክልሉ መንግስት መሳሪያ አያወርዱም፣ አይዋከቡም፣ አይገደሉም። ይሄ በግልጽ መታወቅ አለበት። ሁለተኛ እናንተ እንድትመረምሩት እኛንም እንድታግዙ ተናግራችኋል። በጣም አመሰግናለሁ። እንለይ የተባለው ጎንደር ከተማ፣ ባህር ዳር ከተማ፣ ደሴ ከተማ በተለይ ጦርነቱ አሁን ከደረሰበት ደረጃ ከቆመ በኋላ ስንት ሰው ነው ፋኖነን ብሎ የተነሳው? ስንት ሰው ነው የተነሳው ፋኖነን ብሎ? እውነት ያ ለዚያ ነው የቆመው? ፋኖነን ብሎ ይቁም ጥሩ ነው። ነገ ችግር ሲያጋጥመን ሊጋፈጥ ይችላል፣ ሊዋጋ ይችላል፣ መከታ ሊሆን ይችላል ብለን እናስባለን። ትክክል ነው። ነገር ግን ሶስት ምሳሌዎች ሰጥቼ እንድትመረምሩት እፈልጋለሁ። እኔ ይህን ህዝብ የምመራ ከሆነ ሰላምና ደህንነቱ መከበር አለበት። የህግ የበላይነት መረጋገጥ አለበት። ምን ተደረገ? መቄት ላይ ፋኖነን አሉ አሰለጠኑ። የዩኒቨርሲቲ መምህር ሁሉ አለበት። የዩኒቨርሲቲ መምህር ሳይቀር ወጣቶችን አሰለጠኑ። ሲሰለጥኑ ስነ ምግባር፣ አላማ፣ ዲሲፕሊን የሚባል ነገር አለ? አይታወቅም። ምክንያቱም መንግስት አይቆጣጠራቸው። በየትኛውም ሀገር መንግስት ባለበት ሀገር ከመንግስት ውጭ ወታደራዊ ሙያ የለም፣ አይኖርም። ከኖረ ልክ ሶማሌ እንደነበረችው የጎበዝ አለቃ፣ ልክ አሁን የመን እንዳለችው፣ ልክ አሁን ሊቢያ እንዳለችው የሆነ ሀገር ብቻ ነው የሚኖር፣ የተለያየ ጎበዝ አለቃ። ስለዚህ ምን አረጉ አናውቅም። ዝርዝሩ አሁን እየተጣራ ነው። ሲጣራ ማብራሪያውን መስጠት ያስፈልጋል። ደግሞ እንሰጣለን። ተደራጁ፣ መጡ፣ የጋይንትን ማረሚያ ቤት ሰብረው ከፈቱ። የተዘጋጀ የለም። አገር ሰላም ነው ብሎ ነው ያለው ኃይል በቂ አልነበረም። የአካባቢውን ፖሊስ ጣቢያ ሰበሩ፣ ዘረፉ። በቀጣይ ቢሰካ ደብረ ታቦር፣ ባህር ዳር የመምጣት ሀሳብ ነው የነበረው። ነገር ግን ህዝቡ ተነሳሳ፣ ህዝቡ ተቆጣ፣ ሚሊሻው ወጣ። ፋኖም ጎበዝ የሚባሉ ፋኖዎች ወጡ። አብሮ የእኛ ልዩ ኃይልና አድማ ብተና ፖሊስ ከህዝቡ ጋር ሆኖ እንዳልሆኑ ሆነው ተመቱ። እነዚያም ወንድሞቻችን ናቸው ያመናል። ግን የሰሩት ህገወጥነት ተግባር ግን ፋኖነት በምንም አግባብ ስሙን ሊሰጣቸው አይገባም። ክልል ነበረ የሚፈርሰው። እዚያ ያለ ወንጀለኛ የተባለ በፍርድ የተፈረደበት የገደለ የዘረፈ የተደባደበ ሰው ወጦ ስርዓት የሌለበት አካባቢና ህዝብ ሆኖ ቢኖር ማን ነው የሚጠቀም? ህዝቡ ነው የሚጠቀም። በምን መመዘኛ ህዝብ ሊጠቀም ይችላል? በዚያ መንገድ እንደዚህ የሚያረጉትን በፍጹም አደራ ምላችሁ፣ ለህዝብ ካሰብን፣ ለህዝብ ሰላምና ደህንነት ካልን፣ ሰው በሰላም ወጦ ይግባ ካልን፣ እንደዚህ የሚያረጉ ሰዎች ፋኖ አይደሉም። ምክንያቱም ፋኖ ታሪካችን ነው፣ ባህላችን ነው፣ መጥፋት የለበትም። ግን ህዝብ እንዲበጣበት፣ ስርዓት አልበኝነት እንዲነግስ፣ በሰላም ወጦ እንዳይገባ የሚያደርግ ካለ ግን የህዝብ ጠላት። አንድ እሱ። ሁለተኛ ማቻከል ላይ አራት ሰዎች ከተለያየ አካባቢ ተጣርተው 153,000 ከአንድ ሰፈር የአርሶ አደር ገንዘብ ወስደዋል አስገድደው። በተመሳሳይ ሞጣ ላይ ስልጠና ተው፣ እነዚህን ልጆች አስፈላጊ ከሆነ መንግስት በልዩ ኃይል በመከላከያ በሚሊሻ እያሰለጠነ ያስገባቸዋል። ምክንያቱም ዲሲፕሊን ያስፈልጋል። ወታደራዊ ሳይንስ በጣም የጠነከረ ዲሲፕሊን ያስፈልጋል። ስነ ምግባር ያስፈልጋል። የህዝብ ጠበቃ እንዲሆን ያስፈልጋል። እና ተው፣ አንዱ ጥፋተኛ ነው አለና ፖሊስ ያዘው። ፋኖ ነኝ የሚል ነው የነበረው እና እስር ቤት ገባ። ሌላው ወዲያው ፋኖ ታሰረ፣ ማን ይነካዋል ተብሎ መጣ። ባሉበት ማት ሚሊሻ ነው የሞተው። ባሉበት ምንም መሳሪያ ቃታል ሰው መረጃው እንደሚነገር ለምን ይሳብባቸዋል? እነሱ ስማቸው አይጠራም፣ አይነገርም ስለ እነሱ ነው።
እና እንደዚህ የሚደረግ ከሆነ የፋኖን ስም የበለጠ እያጠፋ አማራው ስርዓት አልበኝነት እየነገሰ ገበሬው እንዳያርስ ነጋዴው እንዳይነግድ እንደፈለገው እንቅስቃሴ እንዳይኖር የሚያውከን ይሆናል። ስለዚህ እነዚያ ፋኖዎች አይደሉም። ትክክለኛ ፋኖዎች አሉ፣ ስማቸውን እጠቅስላቸዋለሁ። በሁሉም በጎጃም፣ በወሎ፣ በሸዋ፣ በጎንደር ጀግናዎች አሉ፣ የተፋለሙ የሞቱ። እነሱን እናክብር፣ እናድንቅ፣ እናጀግን። ሌላውም እንደነሱ ስርዓት ይዞ ስርዓት ይዘው ነው ያሉ። በጅምላ ከሆነ ግን አማራ እንዳያልፍለት የብጥብጥና የትርምስ ማዕከል ሆኖ እንዲቀጥል ያደርጋል እንጂ መቼውንም ቢሆን መቼውንም ቢሆን ፋኖንም አናሳድገው የአማራን ሰላም አንሰጠው። ከዚህ አንጻር በዚህ መንፈስ እንረዳው። ብዙ ያልተረዱ ሰዎች አሉ።